እግዚአብሔር አምላክ የመንፈስ ቅዱስን እሳት ወይም the revival of the holy spirit በኢትዮጵያ ምድር አስነሳለሁ ብሎኛል አሁን ቅርብ ጊዜ ኢትዮጵያ የምትጎበኘው በዚህ እሳት ብቻ ነው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን የትንቢት ቃል አብዛኞቻችሁ አንብባችኋል ለዚህም ቃል አዲስ አይደላችሁ በጣም የሚገርመው ነገር ኢትዮጵያ ግን 41 ጊዜ በዚህ የእውነት መጽሐፍ ላይ ተጽፋለች እና አሜሪካ እንኳን አልተጻፉም እና ስዊድን አልተጻፉም እና ኖርዌይ አልተጻፉም በዚህ ዓለም አስተሳሰብ በመድር አንኳር ናቸው ተብሎ የሚታሰቡት አገሮች እንኳን አልተጻፉም ኢትዮጵያ ግን 41 ጊዜ በመጽሐፍ ቃል በዚህ የእውነት ቃል በእግዚአብሔር ቃል ተጽፋለች እና የኢትዮጵያ የመጨረሻው ተስፋ እጆችን ወደ እግዚአብሔር መዘርጋት ነው ብሎ የእግዚአብሔር ቃል ይነግረናል ለሌሎቹ ያልተሰጠ ተስፋ ለእግዚአብሔር ልጆች ወይም በኢትዮጵያ ላሉ የእግዚአብሔር ልጆች ተሰጥቷል ነገር ግን ኢትዮጵያ እጆቿን የምትዘረጋው መቼ ነው ካላችሁ ሃይማኖት ሲበዛ ወይም የሃይማኖት ቤቶች ሲደረደሩ አይደለም የሃይማኖት ቤቶች በስተው መቀመጫዎች በሃይማኖተኛ ሰዎች ሲሞሉ አይደለም ወይም ደግሞ የሃይማኖት ሬጅስትሬሽን እንደጨመረ መንግስት በዋጅ ሲነግረን አይደለም የኢትዮጵያ ተስፋ እጆች ወደ እግዚአብሔር የሚዘረጉበት እውነተኛ ሙላቷ የሚመጣው ይሄ የመንፈስ ቅዱስ ሪቫይቫልና እሳት በኢትዮጵያ መቀጣጠል ሲጀምር አዎ ኢትዮጵያ በጠቅላላ 120 ምናምን ሚሊዮን ህዝብ እጆቹን ወደ እግዚአብሔር ይዘረጋል እንዴት እንደሆነ አላቅም ከየትኛው የትኛው ጋር ተደበላልቁ አላቅም እኔ የተናገረው አምላክ እግዚአብሔር ያቃል ነገር ግን ተስፋው እየመጣ ነው ይህም ተስፋ ወደ እግዚአብሔር ትዘረጋለች የሚል ትልቅ ተስፋ ምን ሲሆን ካላች የመንፈስ ቅዱስ እሳት እንቅስቃሴ ሆሊ ስፒሪት ሪቫይቫል ሲጀምር ነው ሪቫይቫል ማለት በአንድ የመንፈስ ቅዱስ ሥራ ከተማ ሲናጥ ማለት የኢትዮጵያ ምድር ሲንቀጠቀጥ ማለት ነው በስንት በአንድ ታምራ ሲጨምርማ ምድር ሲሸበር የእግዚአብሔር ልጅ ኢየሱስ ክርስቶስ በኢትዮጵያ ጎዳናዎች ላይ የሚሄድ እስከሚመስል ድረስ ህዝቡ ሁሉ በእግዚአብሔር ፍርሃት ሲዋጥ ያን ጊዜ የመንፈስ ቅዱስ ሪቫይቫል እሳት ተነሳ እንላለን ሪቫይቫል ሲነሳ እዚህ አንድ ነገር እሳት ሲነሳ እዛ የአዲስ አበባ መጨረሻ መነቃነቅ ይጀምራል እግዚአብሔር አምላክ የኢትዮጵያን ተስፋ እጆች መዘርጋት ወደ እግዚአብሔር ሲያደርገው እንዲህ አይነት ክብር መምጣት ሲጀምር ነው እያልኩ ነው Yeah, it's my heart.